dear audiences of Hiwat TV, today I have a special guest that I invited to our studio and ውድ የቲቪ ተመልካቾቻችን ዛሬ ለየት ያለ እንግዳ ይዤላችሁ ቀርብ ያለው በቀጥታ ወደ እይታችን እናመራለን። እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። እንግዳዬ እንኳን ደህና መጡ። ወደ ስቱዲያችን በመምጣት ህይወት ልምዶን ሊያካፍሉን ስለፈቀዱ እናመሰግናለን። Thank you, Shemilis. እኔም ወደዚህ እንድመጣና ውይይት እንድናደርግ ስለጋበዛችሁኝ አመሰግናለሁ። Okay, could you introduce yourself to our audience? Of course, we know you very well, but you are still... በእርግጥ እኛ በደንብ እናውቆታለን፣ ነገር ግን ለአብዛኛው ተመልካቾቻችን እንግዳ ስለሆኑ በአቆማነቶና ከየት እንደመጡ ራስዎን ለተመልካቾች ያስተዋውቁ። I'm Silvia and I came from Germany and I stay now. ሲልቪያ እባላለሁ። የመጣሁት ከጀርመን ነው። ኢትዮጵያ ውስጥ ላለፉት 5 ዓመታት ተኩል ኖሬያለሁ። የምሰራው በደቡብ ኢትዮጵያ ሳውላ ጎፋ ነው። እኔና ባለቤቴ ሲኤስአይ ከተባለ ድርጅት ጋር የምናከናውነው የረጅም ጊዜ ፕሮጀክት ነበረን። እርሱ በእርሻ ዘርፍ አማካኝነት ይሰራል። አሁን ኮንትራቱ ስላለቀ ወደ ሀገሩ ተመልሷል። እኔ ግን በግሌ አንዳንድ ቀሪ ስራዎችን ለማጠናቀቅ አቅጄ እንደገና ወደ ኢትዮጵያ መጥቻለሁ። Okay, you stayed in Ethiopia for 5.5 years. እንግዲህ ኢትዮጵያ ውስጥ ለ5 ዓመታት ተኩል ቆይታችኋል። ስለዚህ በጊዜ ሂደት ኢትዮጵያዊ ወደ መሆን እያመራችሁ ይመስላል። ለመሆኑ የአማርኛ ቋንቋ ይችላሉ? You speak Amharic? Yeah, I struggle daily on this issue on the language. I try. በዚህ በቋንቋ ጉዳይ ላይ የምችለውን ሁሉ ለማድረግ በየቀኑ ጥረት አደርጋለሁ። ይህንን እውን ለማድረግ ደግሞ ወደ አማርኛ ቋንቋ ትምህርት ቤት እስከ መግባት ደርሼ ነበር። ነገር ግን ሰዎች አንዴ ጎፋውኛውን፣ ሌላ ጊዜ ደግሞ አማርኛውን፣ እንግሊዘኛውን እያፈራረቁ ስለሚያናግሩኝ የሁኔታ ቋንቋን ለማጎልበት አስቸጋሪ ሆኖብኛል። በአንድ ወቅት በቤተ ክርስቲያን ቀጠና ጽሕፈት ቤት ጭምር እንግሊዘኛን አብዝቼ ለመጠቀም ወስኜ ያንኑ ለማድረግ ሞከርኩ። እነሱ ደግሞ እኔ የራሳቸውን ቋንቋ እንድለማመድ ይፈልጋሉ። ስለዚህ ነገሩን በዚህ መልኩ መመልከት ይቻላል። A possibility to see it like this. Okay. ቆይ ግን አማርኛ አስቸጋሪ ቋንቋ ነው? The one is very difficult. በአንድ በኩል ለኔ ከባድ ቋንቋ ነው። በሌላ በኩል ደግሞ በዙሪያዬ የሚገኙ ሰዎች የሚግባቡባቸው ሌሎች ቋንቋዎች ስላላቸው ይህ ሁኔታ ነገሩን አስቸጋሪ ያደርገዋል። ስለዚህ በደቡብ ኢትዮጵያ ባለውበት ቦታ ነገሩ ይህንን ይመስላል። It's really crazy. I see. So now I want to change our overall discussion or አሁን ይህንን ቃለ መጠይቅ የምናደርግበትን እንግሊዘኛ ቋንቋ ሙሉ በሙሉ ወደ አማርኛ ለመቀየር እፈልጋለሁ ብሎትስ እውን ይህንን ጉዳይ በአግባቡ ሊወጡት ይችላሉ? Please. እባክህ እንደዚህማ አይሆንም። Okay. I'm kidding. But let you tell me some sentence. እሺ በቃ እየቀለድኩ ነው። ነገር ግን በአማርኛ ጥቂት አረፍተ ነገሮችን መመስረት ይችላሉ? ለምሳሌ እኔ ከጀርመንኛ የማውቀውን ጉታን ታግ የሚለውን አንድ አረግ ልንገሩ። ስለዚህ እርሱ በአማርኛ እንዴት አረፍተ ነገር ሊመሰሩትልኝ ይችላሉ? Some sentences. I remember in the አስታውሳለሁ በአንድ ወቅት በአዲስ አበባ በገባሁበት የአማርኛ ቋንቋ ትምህርት ቤት በርካታ የሰላምታ ቃላትንና አረፍተ ነገሮችን ስማር ቆይቼ ወደ ጎፋ ሄድኩኝ። እኔ ሰላም ነው የሚለውን የአማርኛ ሰላምታ ተለማምጄ እዚሁ አዲስ አበባ ላይ ስግባባበት ቆይቼ ወደ ጎፋ ሳውላ ስመለስ ግን በአትኩሮት እያዩኝ ሳሮሎኦ በሚለው የጎፋውኛ ቋንቋ ያናግሩኝ ጀመር። ስለዚህ አዲስ አበባ ላይ የሚኖረኝ ቆይታ የአማርኛ ቋንቋውን በትክክለኛ አቅጣጫ ብጠቀምበት ወደ ጎፋ ስመለስ ግን ተመልሶ ይደበላለቅብኛል። ነገሩ እንዲህ ነው። Okay. Could you say some words in Amharic? Today just I'm giving you a simple quiz. So ዛሬ እንግዲህ አንድ ቀለል ያለ ፈተና ልፈትነዎት ነው። እባክዎ በአማርኛ ጥቂት አረፍተ ነገሮችን ይመስርቱ እስቲ። ኢትዮጵያ ውስጥ ላለፉት 5 ዓመታት ተኩል እንደኖረ ሰው ይህን ማድረግ አያቅቶትም ብዬ ነው። 5.5 years. So you have to speak some. Yeah, you say this so easy. ይህንን ማድረግ እኮ ቀላል ሊሆን ይችላል። ነገር ግን አንድ ቦታ ተቀምጬ አንድ ቋንቋ ብቻ አልማርም። እዚያ አማርኛ ሞክራለሁ። ይህንን ሳደርግ ከርሜ ወደ ጎፋ ሳውላ ተመልሼ ሲሄድ ደግሞ ጎፋውኛ ይጠብቀኛል። በዚያ ላይ እንግሊዘኛና ጀርመንኛን ጨምሮ ሌሎች ቋንቋዎችንም ሳክልበት ግር ይለኛል። የኔ ችግር ይሄ ነው። እንግሊዘኛውም ቢሆን የአፍ መፍቻ ቋንቋዬ አይደለም። እኔ የምናገረው ጀርመንኛና የስዊዝን ቋንቋዎችን ነው። languages. አሃ ገባኝ። በደንብ ተረድጆታለሁ። እርሱ የበርካታ ቋንቋዎች መናኸሪያው ነው። Melting pot of language. አዎ አንድ ጊዜ ከኢትዮጵያ ወደ ጀርመን
ጀርመን ተመልሼ ከሶስቱም ወንዶች ልጆቼ አንዱ አገኘኝና ጥቂት ካናገረኝ በኋላ እማዬ ጀርመንኛ ቋንቋሽ ልክ እንደ በፊቱ ጥርት ያለ አይደለም፣ ጀርመንኛ ንግግርሽ ጥሩ አይደለም አለኝ። አየሽ መልስ፣ ይህ ሁሉ የሆነው በርካታ ቋንቋዎች ስለተደበላለቁብኝ ነው። እንግዲህ ስለ ቤተሰብ ጉዳይ ካነሱ አይቀር ስንት ልጆች አሉት? እኔና ባለቤቴ 3 ወንዶች ልጆች አሉ። ከ3ቱ 2ቱ ጋብቻ መስርተዋል። እንዲያውም አንደኛው ልጃችን የልጅ ልጅ አሳይቶናል። ስለዚህ እኔ ማማውኛለሁ ማለት ነው። አሃ አያት ማለት ሆነው? ለካ እንደሱ ነው። እማማ ማለት አያት እንደሆነ አስቤ ነው። Nice of you. Okay. You stayed in Ethiopia for... እሺ በጣም ጥሩ ነው። እንግዲህ ኢትዮጵያ ውስጥ ላለፉት 5 ዓመታት ተኩል ኖረዋል። ለመሆኑ ከኢትዮጵያ ውጭ ወደ ሌሎች ሀገራት ሄደው ያውቃሉ? እኔ መላውን ዓለም ተዘዋውሬ ማየት ብችል ደስ ይለኛል። ቀደም ሲል የራሳችን የእርሻ መሬት ስለነበረንና ያንን መንከባከብ ግድ ስለነበረ ብዙ መንቀሳቀስ አልቻልኩም ነበር። አሁን ልጆቻችን ራሳቸውን በደቡብ አሜሪካና በታይላንድ ወዘተ ተበታትነው ይገኛሉ። እነሱን ለመጎብኘት እንሄዳለን። ከዚያ ጋር ተያይዞ ደግሞ የተለያዩ ሀገራት ህዝቦችን ባህል የማየት እድሉን ማግኘት በራሱ አስደሳች ነው። I see. Since you lived in other countries and came back to Ethiopia, you have እሺ ገባኝ። እንግዲህ ወደ ተለያዩ ሀገራት በመጓዝ የተለያዩ ህዝቦችና ባህሎችን አይቶ ወደ ኢትዮጵያ እንደመጣ ሰው እንዲያው ሀገራችን ኢትዮጵያን ከሌሎች ለየት የሚያደርጋት ምንድነው? ለምሳሌ ከተፈጥሯዊ መልክዓ ምድሯ፣ ከህዝቧ እንግዳ ተቀባይነትና ከሌሎች ጉዳዮች አንጻር ማለት ነው። Or people's hospitality, the nature, and many other. For myself, I'm a woman, so it's a big challenge for me to stay in this culture because the position for a woman here, it's very different to my own culture. እንግዲህ በግሌ እንደ አንዲት ሴት በእናንተ ባህል ውስጥ መኖር ትንሽ አስቸግሮኛል። ምክንያቱም የእናንተ ባህል እኔ ካደግኩበት ባህል በእጅጉ የተለየ ነው። እንደ ሴትነቴ እዚህ ስኖር ትልቅ ተግዳሮት አለ። እዚህ የራስህን ሐሳብ ገልጸ ከሌሎች ጋር ለመግባባት በተለይ ሴት ስትሆን ቀላል አይደለም። ወደ ደቡብ ኢትዮጵያ ገብቼ የቆየሁባቸው ጊዜያትም ይህንኑ አባባሌን የሚያረጋግጡ ሆነው አግኝቻቸዋለሁ። አሁን ባለሁበት ደቡብ ኢትዮጵያ ወይም ጎፋ ሳውላና አካባቢው ነጭ የቆዳ ቀለም ያላት ሴት እኔ ብቻ ነኝ። ወደ ነበርኩበት ጀርመን ስመልስ ግን በዚያ የተለያዩ የቆዳ ቀለሞችና የተለያዩ ቋንቋዎች ያላቸው ድብልቅ ህዝቦች ታገኛለህ። እንግዲህ በሁሉም የጀርመን ክፍሎችም ሆነ በየአየር መንገዱ የምታገኘው ይህንኑ ነው። እንግዲህ ጀርመንን በመሳሰሉ ሀገራት ሰዎች ልዩነቶችን እንዴት በሚዛናዊነት መያዝ እንደሚገባቸው የተረዱ ይመስለኛል። ስለዚህ እዚህም ሰዎች ይህንን ልብ ሊሉ ይገባቸዋል። I see. When you go to another culture, you were raised and brought up in European culture and መልካም እንግዲህ እርስዎ በአውሮፓ ባህል በተቃኘና የጀርመን ወግና ስርዓት ውስጥ ተወልደው ካደጉ በኋላ ወደዚህ ወደ አዲስ ማህበረሰብ መጥተዋል። የኛው ማህበረሰብም የራሱ ባህልና ወግ አለው። ለመሆኑ እዚህ የባህል ግጭት አልገጠመውትም? ከገጠሙትስ አንዳንድ ምሳሌዎችን ሊያነሱልን ይችላሉ? One culture shock is ኧረ አለ። እንደ ባህል ግጭት ከማነሳቸው ነገሮች አንዱ እኛ ጋር ሰው ሲሞት እንደናንተ አይነት ለቅሶ የለም። እኛ ወደ ኢትዮጵያ እንደመጣን ከተቸገርንባቸው ነገሮች አንዱ የሆነ ሰው ሲሞት ወዲያው ወደ ቤቱ ሄዶ ከእርሱ ቤተሰብ ጋር መቀመጥ፣ ማውራት፣ ማጽናናት ወዘተ ለእኛ እጅግ አስቸጋሪ ሆኖብን ነበር። የእኛ ባህል ትንሽ ዘወር ያለ ነው። አንድ ሰው ሲሞት የቤተሰቡ አባላት እስኪረጋጉ እንዲያውም የመጀመሪያዎቹን 3 ቀናት ወደዚያ አትሄድም። ጊዜ በመስጠት ተረጋግተው እንዲንቀሳቀሱ በርቀት የመቆየት ባህል አለ። እዚህ ግን ለቅሶ ብትቀር እንደ ክህደት ይቆጥሩታል። ስለዚህ ኢትዮጵያ ውስጥ በነበረኝ ቆይታ ስለ ለቅሶ ባህላችሁ ለመናገር መልካም ነው ማለት ይቸግረኛል። በመጀመሪያ የለቅሶ ብዛት በራሱ የቢሮና የመስክ ስራዎችን ይረብሻል። የለቅሶ ቀን ሰራተኞችን ስለማናገኝ ስራ አይኖረንም። በሁለተኛ ደረጃ አንድ ቤተሰብ ሰው ሲሞትበት ወዲያውኑ ሄዶ መክበብ ትክክል ነው ወይ ብዬ አስባለሁ። ደግሞ ሁሉ ጊዜ እንደዚያ ማድረግ ይቻላል እንዴ? በእኛ ባህል ግን የሆነ ክፍተት ሰጥተ በጥሞና እንዲቆዩ ታደርጋለህ። ከዚያ በኋላ ባገኘው ክፍተት ጊዜ በቀጥታ ወደ እነሱ ሄደ ታናግራቸዋለህ፣ ታጽናናለህ። ስለዚህ እዚህ ላይ ልዩነቶች አሉ። እነዚህን የባህል ግጭት ልንላቸው እንችላለን ብዬ አስባለሁ።
በሌላ ጎን ደግሞ አንዳንዴ ሳስበው እናንተ ቶሎ ወደ ለቅሶ ቤት ሄዳችሁ አዘንተኛውን የምታዝናኑበት ባህልም መልካም ነው። እንዲያውም ጀርመን ውስጥ ይህ ቢሆን ምን አለበት እያልኩም አስባለሁ። ብቻ ባህል ውስብስብ ነው። I see. Have you ever engaged in or took part or invited? እሺ እንግዲህ መልካም ነው። ቆይ ለመሆኑ የሀበሻ ሰርግ ላይ ተጋብዘው ተገኝተው ሲያውቃሉ? ከሆነ የሰርግ ባህላችንን ከአውሮፓ የሰርግ ባህል አንጻር እንዴት ያዩታል? እስኪ በንጽጽር እንመልከተው። ቆይ የሰርግ መሰናዶውን ማለት ነው? አዎ፣ አጠቃላይ ሰርግ ስነ ስርዓቱ። Yeah, this is not so easy. I was one time there. It was a day they collect the money. And in my mind, I have in such things problem to invite people for. በአንድ ወቅት ተጋብዤ አውቃለሁ። ደጋሹ ቤተሰብ ይሁን ወይም ወዳጆቻቸው ብቻ የሚሰበሰብ ገንዘብ ነበረ። ለእኔ ሰውን ለመጋበዝ ገንዘብ መሰብሰብ ትንሽ ግር የሚል ነገር ነው። እናንተ ጋር በስፋት ይደገሳል፣ ይበላል፣ ይጠጣል፣ ለረጅም ሰዓታት ይጨፈራል። በጣም ረጅም የፎቶግራፍ ክፍለ ጊዜም አላችሁ። ግን ይህን ያህል ወጪ ማውጣትና ጊዜ መውሰድ ይደገፍ ይሆን እንጃ። እኛ ጋር ግን ሁሉም ነገር እጥን ምጥን የማድረግ ነገር ታያለ። ሰርግ ለመደገስ ብለ ገንዘብ አትበደርም። ሁሉንም ነገር በልክ ታደርጋለህ። እኛ በራሳችን ውሳኔ የተራመድን ነገሮችን ሁሉ በዚህ መልኩ እናከናውናለን። Have credits for such celebrations. We minimize it often in our own decision. ያን ያህል ትላልቅ ተጨማሪ ወጪዎች የለባችሁም ማለት ነው። በቂ ገንዘብ ካለ እኮ ማውጣት ትችላለህ። ግን ቤተሰብ እንዲህ አይነት እርምጃ እንዲወስድ ጫና ማድረግ አይጠበቅብህም። እሺ እንግዲህ የሚጋበዙ ሰዎች ቁጥርን በተመለከተስ? ያም ቢሆን ግዴታ የለበትም። እኛ ጋር ሁሉንም የምታደርገው በራስህ ውሳኔ መሰረት ነው። Okay, let's come to your profession currently. እሺ እንግዲህ ወደ ሙያው ልምጣና በአሁኑ ወቅት ከባለቤቱ ጋር በሳውላ ጎፋ በስራ ላይ እንደሚገኙ ይታወቃል። ምን ላይ ነበር የምትሰሩት? ከሙያ አንጻር ማለቴ ነው። My own profession is only in agriculture and gardening, and additional in my church work I profess in the counseling part, and so I ministry in many ministry in our church. Because I'm growing in a church, there is common that የኔ ስራ በእርሻው መስክ የአትክልት እንክብካቤ ላይ የሚያጠነጥን ነው። ከዚያ በተጨማሪ በቤተ ክርስቲያን በምክር አገልግሎት ላይ ተሳታፊ ነኝ። በቤተ ክርስቲያናችን በሌሎች በርካታ አገልግሎቶች ውስጥ እሳተፋለሁ። እኔ ቤተ ክርስቲያን ውስጥ ነው ያደግኩት። ቤተ ክርስቲያን እያንዳንዱ አባል የሚሰለጥንበት የስልጠና ማዕከል ያስፈልጋታል። ምዕመናን ስጦታቸውን እየለዩ አገልግሎት የሚለማመዱበትና ራሳቸውን የሚያገኙበት ማዕከል ያስፈልጋታል። ለምሳሌ ሙዚቃ በዚህ ዘርፍ አንዱ የወንጌል ማሰራጫ ሊሆን ይችላል። እንግዲህ ከ25 ዓመታት በላይ የዘለቀ የእርሻ ስራ ላይ እንደነበርን ተናግሬያለሁ። በዚህም ከእርሻ ምርቶች ጋር የተያያዘ ገበያ በመፍጠር ንግድ ጀመርን። ንግድ የሚወድ አይነት ሰው ነኝ። እግዚአብሔር ከብዙ ደንበኞች ጋር ግንኙነት የመፍጠር እድልን ሰጥቶኛል። ታዲያ በየዕለቱ ማለዳ ስጸልይ ወደ እኔ የሚመጡ ነፍሳት ሁሉ ለንግድ ብቻ ሳይሆን እንደ እግዚአብሔር ሐሳብ ፈቃዱን እንዲፈጽም እንዲመጡ ጌታን ጠይቃለሁ። በሕይወታቸው ውስጥ ድጋፍና እርዳታ የሚሹ ደንበኞችን አገለግላለሁ። ይህ እንግዲህ በንግድ ምክንያት የሚካሄድ የወንጌል ስርጭት ሊባል ይችላል። በእርግጥ አንዳንድ ጊዜ ተግዳሮት አለው። ለምሳሌ አንድ የቤተሰቡ አባል የሞተበት ሰው ወደ እኔ መጥቶ ሊያለቅስ ይችላል። ወይም ባሏ ድንገት ጥሏት የሄደች ሴት ወደ እኔ መጥታ ልታለቅስ ትችላለች። ይህ የገበያ ስፍራ በየዕለቱ ምን ይዞ ወደ እኔ እንደሚመጣ ባላውቅም አገልግሎቱን ግን እወደዋለሁ። የእነዚህ ሰዎችን ችግር አዳምጬ ስጸልይላቸው እደሰታለሁ። የሚገርምህ ከሀገሬ ወደ ኢትዮጵያ ለስራ ከመጣው በኋላ እንኳ ከእነዚህ ደንበኞቼ ጋር የነበረኝን ግንኙነት አላቋረጥኩትም። ዛሬም በእነሱ መካከል አለሁ። Still I have contact to some customers also when I stay now in Ethiopia, and this I like to be between people. መልካም። እሺ አሁን በጎፋ ሳውላ ምን እየሰሩ ነው? In the beginning I was not included in a contract, and so it was a free decision what I will do. And because my husband and I have the same profession, in the beginning we did it together to developing agriculture, and we are specialists in apple trees and fruits, and so I was with him together.
And እኔና ባለቤቴ ሙያችን ተመሳሳይ ነው። ሁለታችንም የእርሻ ባለሙያዎች ነን። ወደ ኢትዮጵያ ስንመጣ እርሱ እንጂ እኔ በውል ስምምነት ውስጥ አልተካተትኩም ነበር። ግን አብረን እየሰራን ቆይተናል። በተለይ ደግሞ በአፕል ዛፎችና ፍራፍሬዎች ላይ እየሰራን ቆይተናል። በማዕከሉ ግን እኔ ከዚህ ያለፈ ስራ ለመስራት አሰብኩ። ይህንን ለማድረግ ደግሞ የት ልስራ፣ ደሞስ በየትኛው ጊዜ የሚሉ ጥያቄዎች በውስጤ ነበሩ። ከዚያ በኋላ የእንግዳ ማረፊያ ወይም ጌስት ሃውስ ለመገንባት ወሰንኩ። ይህንን ለማድረግ ገንዘብ ከየት እንደማገኝና አስፈላጊ ቁሳቁሶችን እንዴት እንደሚሟሉ በሚገባ ማሰብ ነበረብኝ። ግን ይህንን ሁሉ በጌታ እርዳታ ማድረግ ችለናል። ከዚያ ወጣቶችን ማገልገል፣ አብራሃቸው ማመስገን፣ ከቀጠናው ጽሕፈት ቤት ጋር በመተባበር ለዩኒቨርሲቲ ተማሪዎች ስልጠናዎችን መስጠትና ሌሎች በርካታ ተግባራትን ማከናወን ነበረብኝ። የሚገርምህ በየዕለቱ ማለዳ ስጸልይ ጌታ ሆይ በዚህ ቀን ወደ እኔ የሚመጣው ምንድነው ብዬ እንበረከካለሁ። የታመሙ ሰዎች መድኃኒትን ፍለጋ ወደ እኔ ሊመጡ ይችላሉ። ወደ እኔ የሚመጣ ሰው ከሌለ ደግሞ ወደ ታመሙ ሰዎች በመሄድ ምግብ ማብሰል ሊኖርብኝ ይችላል። እኔ እንጃ ብቻ እንዲያ እያልኩኝ አሳልፋለሁ። አሁን ኮንትራታችን ከተጠናቀቀ በኋላ የምናስተምራቸው ወይም የምናሰለጥናቸው ሰዎች ሲሰበሰቡ ከእነርሱ ጋር ህብረት የምናደርግበት በቂ ስፍራ እንደሌለን ለልጃችን ነገርኩት። ስለዚህ የሆነ ማዕከል ለመገንባት ተነጋግረን እየሰራን ሲሆን አሁን የግንባታው ብረት ነክ ስራዎች በዚህ ሳምንት እንደሚጠናቀቁ ይጠበቃል። ይህንን ግንባታ ለማጠናቀቅ ከሀገሬ ተመልሼ በመምጣቴ ደስተኛ ነኝ። ለቤተ ክርስቲያን በየትኛውም የህይወት ልምዴ ስጦታዬና ክህሎቴ ማገልገል እንዳለብኝ ሁልጊዜ አስባለሁ። እድሜ ልኬን ልምዴን ከሌሎች ጋር በማካፈል ለእግዚአብሔር ስራ መነሳሳትን እመኛለሁ። I will see what is God's plan, what I can do, or in which case I can invest my gifts and also my experience from my church ministry lifelong, and to share my knowledge and also my experience with God with others. Okay, as a person or as couples with your husband who lived in Ethiopia for the last 5.5 years. እንግዲህ ኢትዮጵያ ውስጥ ለ5 ዓመታት ተኩል እንደኖሩ ጥንዶች እርሶና ባለቤቱ አርሶ አደሮችን ስታስተምሩና ስትደግፉ ኖራችኋል። እናንተ ከመምጣታችሁ በፊትና መታችሁ ስልጠናና ትምህርት ከሰጣችሁ በኋላ በአርሶ አደሮች ላይ የታየ ለውጥ አለ? ከዚህ አንጻር አርሶ አደሮችን የለወጣችሁበት የሚነገር የስኬት ታሪክ አለ? The description was from this contract to develop the farmers, that the problem was often the poor soil in this region, because people always have bogolo on the fields and only bogolo. So also from the rain and this all, it's not protected the soil, and so it was one point that we teach them how to protect the soil, that is not from erosion. When the strong rain is come, not all is going out to the rivers. And so we try to do this. Also, how they can change some fruits or some other things to get more income when they have a better soil construction and a better soil situation. እንግዲህ በስራ ውላችን ላይ እንደተገለጸው የምንሰራበት ዋና ትኩረት የገበሬዎቹን አመራረትና የአፈር ጥበቃን በማሻሻል ዙሪያ እንደሚሆን ተስማምተናል። ገበሬዎቹ ሁልጊዜ በቆሎ ብቻ ደጋግመው ስለሚያመርቱ የአፈሩ ለምነት ተራክቷል። በዚያ ላይ አካባቢው ዝናብ አጠር ቀጠና በመሆኑ ተጨማሪ መፍትሄ ይፈልጋል። አንዱ የምንሰጣቸው ስልጠና ዝናብ በሚዘንብበት ወቅት እየተከላ ወይም እየተሸረሸረ ወደ ወንዞች ስለሚገባው አፈር አጠባበቅ ነው። በዚህ መልኩ የተሻሻለ የአፈር ለምነት ሲመጣ ደግሞ ከበቆሎ በተጨማሪ ሌሎች ተጨማሪ ሰብሎችን በማምረት እንዴት ገበያቸውን ማሳደግ እንደሚችሉ እናስተምራቸዋለን።
በእርግጥ የአፈር ጥበቃና እንክብካቤ ለማድረግ ቦታውን ከልሎ ከእንስሳት መጠበቅ ተገቢ ነው። ይህ ደግሞ ለነሱ አስቸጋሪ ይሆንባቸዋል። ይሁንና ይህንን ማድረግ ካልቻሉ ገበያቸው ከጊዜ ወደ ጊዜ ስለሚያሽቆለቁል ልጆቻቸውን ማሳደግና ራሳቸውን ማኖር አስቸጋሪ እንደሚሆንባቸው እንነግራቸዋለን። ሰዎች ይህንን በቀላሉ አይረዱልንም። እነሱ በነበሩበት የአመራረትና የአኗኗር ሂደት መቀጠል ይፈልጋሉ። ይህ ሁኔታ ባለቤቴን ሳይቀር ተስፋ አስቆርጦት ነበር። ሌላው ስራችን ደግሞ የአፕል ዛፎችን እየገረዙ እየተንከባከቡ እንዴት የተሻለ ምርትና ገቢ ማግኘት እንደሚችሉ ማስተማር ነበር። ይህም ቢሆን ከቀደመው አመራረት ለየት ያለ አዲስ መንገድ በመከተል የተሻለ ገቢ እንዲያገኙ ማድረግ ላይ ያተኮረ ነው። ግን የሰዎቹ ግንዛቤ ላይ መስራት በጣም አስቸጋሪ ነው። ምክንያቱም በርካታ ገበሬዎች ይህንን የሚነገራቸውን አዲስ መንገድ ተከትለው ሊሰሩ አልቻሉም። ወደ ቤተ ክርስቲያን ስንመጣም ሂደቱ በጣም ተመሳሳይ ነው። አንድ አዲስ ነገር ይዘ ስትመጣ ሰዎች ለውጡን ከመከተላቸው አስቀድመው ይፈሩታል። እንግዲህ በትርጉምም ቢሆን እየነገርናቸውና እንዲረዱት እንዲተገብሩት እየሞከርን ቆይተናል። ይህንን መላመድና ጥቅም ላይ ማዋል አስቸጋሪ ሆኖባቸዋል። በቀጠናው ቅጥር ግቢ ውስጥም በርካታ ፍራፍሬዎችን ተክለን ብዙ ችግኞችን ለማፍላት ጥረት አድርገናል። እንግዲህ ይህ ሁሉ እየተሞከረ ቆይቷል። ይሁንና ስራው ተሟልቶ ተሰርቷል ወይስ አልተሰራም የሚለው ጉዳይ ግን ትልቅ ጥያቄ ነው። ይህንን በትክክል ለይቶ ማወቅም አስቸጋሪ ነው። ከእኔ አንፃር በቀጥታ ስለማስተምርና ከመሪዎች ጋር ተገናኝቼ ስለምወያይ ውጤቱን መመዘን ቀላል ነው። ስንወያይ አንድ የሆነ ሐሳብ ያነሱና ስትነጋገርም ከዚያ በመነሳት ግንዛቤያቸውን ትመዝናለህ። ለእኔ አንድ ነገር ወደ አንድ አቅጣጫ እየመራ ከሆነ በቂ ይመስለኛል። For me, it's enough when I feel something is moving in one direction. Nice of you to do that. And my next question is, the ministry in which you are engaging is part of holistic ministry, and how church should act, or what is the responsibility of the church to show? ይህን ማድረጋችሁ መልካም ነው። ቀጣዩ ጥያቄ እናንተ አሁን የተሳተፋችሁበት አገልግሎት ሁለንተናዊ አገልግሎት እንደሆነ ይታወቃል። ቤተክርስቲያን ከመንፈሳዊ አገልግሎቷ በተጨማሪ ይህን ወደ መሰለው ሁለንተናዊ አገልግሎት በመግባት እግዚአብሔርን ፍቅር በተጨባጭ በመሬት ላይ ለሌሎች ማሳየትና ማካፈል የምትችለው እንዴት ነው? In sharing God's love to other people. ባለፉት ጊዜያት ስለዚህ ጉዳይ በተደጋጋሚ ከቤተ ክርስቲያን መሪዎች ጋር ተነጋግሬያለሁ። እናንተ በቤተ ክርስቲያናችሁ ውስጥ ይህንን የምትተገብሩት እንዴት ነው ብዬ ጠይቄያቸው ነበር። እኔ እዚህ ሀገር ላይ ከ5 ዓመታት በላይ ቆይቻለሁ። በአገልግሎት ክፍለ ጊዜያት ላይ ሁሉ መደበኛ ታዳሚ ሆኜ ይገኛለሁ። ነገር ግን አንድም ቀን ስለዚህ ስለ እግዚአብሔር ፍቅር ጉዳይ ተነስቶ ሲነገር አላጋጠመኝም። ሰዎች ይህንን የእግዚአብሔርን ፍቅር በመሬት ላይ እንዲተገብሩት አይጋበዙም። በእኔ መጽሐፍ ቅዱሳዊ መረዳት ኢየሱስ ክርስቶስ ይህንን ፍቅር ለሰዎች አሳይቶ ማለፉ በጣም ጠቃሚ ጉዳይ ነበር። በዚህ ፍቅር ሰዎች በቤተ ክርስቲያን እየሆነ ስላለው ነገር ይገነዘባሉ። እኔ ራሴ ይህንን ፍቅር እንዴት ለሌሎች ማሳየት ይቻላል የሚል ጽኑ መሻትና ቅናት አለኝ። ይህ የእግዚአብሔርን ፍቅር ለሌሎች የማካፈል ጉዳይ ከጀርመን ወይም ከሌላ ቦታ በሚመጣ ፕሮጀክት ውስጥ የተካተተ ገንዘብ ሳይሆን በልባችን ውስጥ የሚገኝ የልብ ጉዳይ ነው። ይህ ከኛ ከራሳችን ጋር የተያያዘ የግል ጉዳይ ነው። ምናልባት አጠገቤ የሚገኝ አንድ የሥራ ባልደረባዬ የሆነ ችግር ውስጥ ሊሆን ይችላል። በዚህ ጊዜ ወደ ቤቱ ወይም ወደ ቤቷ ሄጄ ለምን ምግብ አላዘጋጅላትም? የሆነ ሰው ሲታመም ልረዳው ምን ማድረግ ይገባኛል? ይህ በየዕለቱ የምናደርገው የራሳችን ውሳኔ ነው። የሆነ ሰው ደግሞ ኮምፒውተሩ ተበላሽቶ እኔ የጥገና ሙያ እንዳለኝ አስቦ እርዳታዬን በመሻት ወደ እኔ ሊመጣ ይችላል። እነዚህ ሁሉ ለሌሎች የእግዚአብሔርን ፍቅር ማሳየት የምንችልባቸው ትናንሽ መንገዶች ናቸው። ይህንን ለማድረግ ደግሞ ትላልቅ የነገረ መለኮት ጉዳዮችን አንስቶ ማውራት አያስፈልግም። በቃ ተነስቶ ተግባራዊ እርምጃ መውሰድ ብቻ በቂ ነው። ለዚህ በቃል ከሚደረገው ስብከተ ወንጌል በተጨማሪ በተግባራዊ እርምጃ የሚገለጠው ሕይወት ይበልጣል ማለት ነው። አዎ እንደዚያ ነው።
በቤተ ክርስቲያን አጠገብ በአንድ ስፍራ የሚገኙ ወንድምና እህት እንዳሉ እያወቅኩ ስለ እነሱ አንዳችም ነገር የማላውቅ ከሆነ ወይም መረጃው ከሌለኝ በቤተ ክርስቲያን ውስጥ ያለኝን ኃላፊነት የምወጣው እንዴት ነው? ይህንን ስል ኃላፊነታችን በቃል ወንጌልን ማሰራጨት ብቻ ሳይሆን በተግባርም በቤተ ክርስቲያን ውስጥ የሚገኙ ወንድምና እህቶቻችንን መርዳት አለብን ማለቴ ነው። Wonderful. This is what is expected from us as Christians, and that was what our Lord Jesus Christ. ድንቅ ነው። ይህ እንግዲህ እንደ ክርስቲያን ልናደርገው የሚጠበቅብን ኃላፊነት ብቻ ሳይሆን ጌታችን ኢየሱስ ክርስቶስም ሲያደርገው የነበረ ስራ ነው። ቀጣዩ ጥያቄ ደግሞ ከእንግዲህ ኢትዮጵያ ውስጥ ምን ያህል ጊዜ ይቆያሉ? መቼም የወደፊት እቅድ ይኖሩታል። ታዲያ ተልእኮዬን አጠናቅቄያለሁ የሚሉት መቼ ነው? ኢትዮጵያ ውስጥ ማለቴ ነው። I mean, when did you say mission accomplished here? Yeah, still now I don't feel that it's finished for myself, but maybe one time will come that I feel this and this is my challenge. እስካሁን ኢትዮጵያ ውስጥ ያለውን ተልእኮዬ እንዳጠናቀቅኩ አይሰማኝም። ገና ነው ማለቴ ነው። ነገር ግን አንድ ቀን ይህ እንደሚሆን ይሰማኛል። ወደ ኢትዮጵያ የመምጣት ተልእኮዬን ከእግዚአብሔር ተቀብዬ ወደዚህ ለመምጣት ስወስን ቀላል ውሳኔ አልነበረም። ይህ አሁንም በልቤ ውስጥ ያለ ነገር ነው። እንግዲህ እስከ መጨረሻው ታህሳስ አጋማሽ ቪዛ አለኝ። በኮንትራት ስምምነቱ ውስጥ ባለቤቴ እንጂ እኔ አልተካተትኩም። ስለዚህ እስከ ታህሳስ አጋማሽ የሚሆነውን እናያለን። የጀመርኩት የስልጠና ማዕከል ህንጻ ያልቅ ይሆን ወይም አይሆን ገና የምናየው ይሆናል። ይህንን ማጠናቀቅ ግን በልቤ ውስጥ ያለ ተልእኮ ነው። እግዚአብሔር በልቤ ውስጥ ከብዶ ያለውን ይህንን ነገር ፈጽሞ እንደሚያሳየኝ ተስፋ አደርጋለሁ። My other question is a bit relevant with the former one, and the church is called just to evangelize people, to tell the gospel of his kingdom and win souls to God. ቀጣዩ ጥያቄ ከቀድሞ ጥያቄ ጋር ተያያዥነት ያለው ነው። ቤተክርስቲያን የተጠራችው የእግዚአብሔርን መንግስት ለመስበክና ለማወጅ ነው። በሌላ ጎን ደግሞ ሰዎችን በሁለንተናዊ መልኩ ማገልገል ይኖርብናል። እዚህ ጋር መንፈሳዊውን አገልግሎት፣ እዚያ ጋር ደግሞ ሁለንተናዊውን አገልግሎት መፈጸም ጥሪያችን ነው። ስለዚህ ሁለንተናዊ አገልግሎት ለመንፈሳዊ አገልግሎት ማለትም ለታላቁ ተልእኮ መሳካት ድጋፍ ሊሆን የሚችለው እንዴት ነው? ይህን ከራሱ አታይ በመነሳት ያስረዱን። From your own perspective. I think in my mind it's very difficult when I realize how Jesus did it, that I think often Jesus sit with them on the table, they sit with them on the floor and maybe share the fish or share the bread and speak about Jesus in this time. And often I feel the church is በእኔ አስተሳሰብ ጌታ ኢየሱስ ይህንን እንዴት እንደከወነው ሳስብ ነገሩ አስቸጋሪ ይመስለኛል። ጌታ ኢየሱስ አዘውትሮ ከችግረኞች ጋር መሬት ላይ ይቀመጣል፣ በጠረጴዛ ዙሪያ ይቀመጣል፣ አብሯቸው ማዕድ በመቅረብ አሳና እንጀራ ይካፈላል። እናም የመጣበትን የራሱን ተልእኮ በዚያው ይነግራቸዋል። ዛሬ ያለችው ቤተክርስቲያን ግን ወንጌልን ትሰብካለች እንጂ ከነሱ ጋር ተቀምጣ አሳና እንጀራ መካፈልን ዘንግታለች። ከሰዎች ጋር ለመቀመጥና ችግሮቻቸውን በማዳመጥ በህይወታቸው ውስጥ እየሆነ ስላለው ነገር ለመረዳት በቂ ጊዜ መስጠት ያስፈልጋል። ገና ጥያቄዎቻቸውን ሳናዳምጥ የራሳችንን መልስ መስጠት አይጠበቅብንም። ደግሞም እንደ ቤተክርስቲያን ድርሻችን ምን እንደሆነ በየጎዳናው ላይ ሲሮጡ ለምናያቸው ወላጆቻቸውን ያጡ ልጆች ደግሞም እንደ ቤተክርስቲያን ድርሻችን ምን እንደሆነ በየጎዳናው ላይ ሲሮጡ ለምናያቸው ወላጆችን ያጡ ልጆች እንደ ቤተክርስቲያን ለቤተሰቦቻችን እንደምናደርገው ሁሉ ለድሆች በሮችን መክፈት፣ ማዕድን ማጋራት፣ ለታረዙት ማልበስ፣ ምናልባትም ያደፉትን ልጆቻቸውን አምጥቶ ገላቸውን በማጠብ ወዘተ ከትናንሽ ነገሮች መጀመር ይቻላል። ትምህርት እንዲያገኙ ሁኔታዎችን በማመቻቸት ከቤተክርስቲያን የገንዘብ ድጋፍ በማድረግም ሊሆን ይችላል። በነገረ መለኮትም እንዲሁ ወንጌል እያስተማርን ልናሳደጋቸው ይገባል። እነዚህ ሰዎች እኮ በልባቸው ውስጥ የወንጌል ቅናት ሊያድርባቸው ይችላል። አዎ፣ ምናልባትም በገንዘብ ጭምር ማገዝ ተገቢ ነው። Because they have a big passion in their heart to work in the church, that we assist them, maybe finance issue also. Two more questions. The first question is that it's interesting to know the experience of people, the way they spend their day
a single day. Some people just wake up early in the morning and do physical exercise and pray. እሺ እንግዲህ ሁለት ጥያቄዎች ይቀሩኛል። ሰዎች ቀናቸውን እንዴት እንደሚያሳልፉ ማወቅ መልካም ነው። አንዳንድ ሰዎች ማለዳ እንደተነሱ የአካል እንቅስቃሴ ከሰሩ በኋላ ይጸልዩና በዕለቱ የያዟቸው ሌሎች እቅዶች ይኖራቸዋል። አንዳንድ ዕለታዊ ስራዎቻችን ቋሚ ሲሆኑ ሌሎቹ ደግሞ ይለዋወጡ ይሆናል። እርሱ ቀኑን እንዴት ነው የሚያሳልፉት? ከዚህ ተመልካቾቻችን ብዙ ይማሩበት ይሆናል። አንዳንዶቻችን የራሳችን የህይወት ዘይቤ ኖረን ይሆናል። እርሱ ቀኑን የሚያሳልፉት እንዴት ነው? Our own ways or our own lifestyle, but how do you spend your day? A single day just from morning to ቆይ የሥራ ሰዓቴ ማለት ነው ወይስ ያለኝን የእረፍት ጊዜ? just in life, of course, works are always there. Routines, usual responsibilities are always there. በእርግጥ ስራዎቻችን ሁልጊዜም አሉ። በየቀኑ የምናከናውናቸው ሌሎች ተግባራትም እንዳሉ ሆነው ምንም የማይቀሩና በየዕለቱ የሚከናወኑ ተግባራትን ጨምሮ ቀኑን የሚያሳልፉት እንዴት ነው? ምክንያቱም ተመልካቾቻችንን ጨምሮ እኛ ሁላችንንም ሊያስተምር ይችላል ብዬ ነው። Our audience. In my day, it's very important to start with my breakfast. And I know this is often not like the habishas. They can shift it on. ቀኔን በቁርስ መጀመር ለኔ በጣም አስፈላጊ የመጀመሪያ ተግባሬ ነው። እኔ እንደናንተ ቁርሴን በምሳ ሰዓት መብላት ያስቸግረኛል። አዎ ይሄንን እኛ 5:11 እንለዋለን። So I need always petrol before I start, but when I start really. So I start after my breakfast with reading Bible time and praying time. But I'm not a marathon. ልክ ነህ። እንግዲህ ቀኑን ለመጀመር በቅድሚያ ነዳጅ መሙላት ይኖርብኛል። ከዚያ በኋላ አንዴ ከጀመርኩት በቃ ተጀመረ ማለት ነው። ከዚያ በኋላ መጽሐፍ ቅዱስን የማንበቢያና የጸሎት ጊዜ ይኖረኛል። ይህ ምናልባት ለአጭር ጊዜ ብቻ የማደርገው ወይም ከአንድ ሰዓት ላልበለጠ ጊዜ የማደርገው ሊሆን ይችላል። ይሁንና ከቃለ እግዚአብሔር አንድ ክፍል አንብቤ ቀኔን መጀመር ለእኔ ጠቃሚ ጉዳይ ነው። በሳምንት 3 ቀን በቢሮአችን የጸሎትና የስብከተ ወንጌል ክፍለ ጊዜ አለን። በእርግጥ ዕለታዊ እቅዶች ቢኖሩኝም በየመሃሉ ጣልቃ የሚገቡ ሌሎች ደራሽ ተግባራትም አይጠፉም። ከዚያ የምሳ ሰዓትም ይኖረኛል። በቤቴ ውስጥ በማጀት ወይም በኩሽናዬ የሆነ ነገር በራሴ መንገድ አበስላለሁ። ከዚያ በመቀጠል በቤቴ ዙሪያ ባለው የአትክልት ስፍራ ውስጥ የማሳልፈው ጊዜ አለ። ይህ የአትክልት ስፍራ ለእኔ የጥናትና ምርምር ማዕከሌም ጭምር ነው። አንዳንድ ተክሎችና ፍራፍሬዎች ያላቸውን አበቃቀልና እድገት የማጠናው እዚያ ነው። አሁን ሙዝ፣ አናናስና ሌሎችም ፍራፍሬዎች በጓሮዬ አብቅዬ ፍሬዎቻቸውን ለመጀመሪያ ጊዜ ወደ መልቀም ደርሻለሁ። በፊት ስለ ፍራፍሬዎች አውርተኸኛል። እነዚህ ለእኔ በጣም ጠቃሚዎች ናቸው። ከዚህ በተጨማሪ ስለ አትክልትና ፍራፍሬዎች አጠቃቀም ለእናንተ ሰዎች ወይም ለአበሾች አሳያለሁ። ለምሳሌ አቀማመጣቸውን እንዴት ሳይበላሹ ቆይተው መጠቀም እንደሚቻል እንማማራለን። በተለይ ቤተሰብ ከነዚህ ምርቶች እንዴት ቫይታሚን ማግኘት እንደሚችል ወዘተ እንነጋገራለን። መደበኛው የሥራ ሰዓት በ11:30 ከተጠናቀቀ በኋላ ደግሞ በግቢ ውስጥ ተዘዋውሬ የተበላሹና የሚያፈሱ የቧንቧ መስመሮችን አይቶ ማስተካከል እና ከተማሪዎች ጋር ተገናኝቶ መወያየት በጣም ያስደስተኛል። ይህንን አብዝቼ እወደዋለሁ። ሲመሽ ደግሞ ማታ ሰዎችን በስልክ አማክራለሁ። በአካል መሄዱ ላይመቸኝ ይችላል። በቸገራቸው ጊዜ ሰዎችን መርዳት ያስደስተኛል። ማታዬን ከሰዎች ጋር ለመነጋገር እጠቀምበታለሁ። Okay. The other thing, how is your feeding style? I mean your diet, because you came to another culture here and there is. እሺ ጥሩ። የአመጋገብ ዘይቤው እንዴት ነው? እርሱ አሁን የሚኖሩት በሌላ ባህል ውስጥ ነው። አሁን ኢትዮጵያ ምግብ እዚህ ያለ፣ እርሱ አውሮፓ ሳሉ የአውሮፓውያን ምግቦች ይመገቡ ነበር። ለዚህ አመጋገቡ እንዴት ነው? የኢትዮጵያንስ ምግቦች ተላምደዋል? Accustomed to Ethiopian dish as well. ከመጀመሪያው አንስቶ ስለምወዳቸው በኢትዮጵያ ምግቦች ላይ ምንም ችግር የለብኝም። ነገር ግን ጨጓራዬ ለረጅም ጊዜ ስለሚሰራ ሊከብደው ይችላል።
ስለዚህ አመጋገብ ላይ ሚዛናዊ መሆን አለብኝ። በተለይ የወይራ ዘይት የሚባለው ላይ ትንሽ ጨጓራዬ ይቸገራል። እኔ የምከተለው የህይወት ዘይቤ ቀለል ያለ ነው። ለምሳሌ በጎፋ ሳውላ ገበያ ሄጄ የሚያስፈልጉኝን ነገሮች ሁሉ ገዛለሁ። ወደ ገበያ መሄድ እወዳለሁ። አበሾች የምትበሉትን ሁሉ እኔም እበላለሁ። ምናልባት ሌሎች ጥቂት ተጨማሪ ምግቦች ማዘጋጀት ግን ሊኖርብኝ ይችል ይሆናል። በመሰረታዊው አመጋገቤ ላይ ያው ከናንተ ጋር ተመሳሳይ ነኝ። አዲስ አበባ ላይ ስቆይም ለየት ያሉ የአበሻ ምግቦችን እመገባለሁ። Wonderful. Now we came to the last question. በጣም ጥሩ ነው። አሁን ደግሞ ወደ መጨረሻው ጥያቄያችን ደርሰናል። ለተመልካቾቻችን ሊተላለፍ የሚገባ የሚሉትን ወቅታዊ መልእክት ካሉት ማስተላለፍ ይችላሉ። የመጨረሻ መልእክት እንዲያስተላልፉ እድል ስጥዎት። Audience, I give you this chance. Yeah, what is in my heart every time stronger is sure the subject about how the churches are thinking about this, how they really show the love and not only rules, when they realize about what is the goal from the churches. And my passion in my heart is to እሺ እንግዲህ በልቤ ውስጥ ሁሉ ጊዜ የማስበው ቤተክርስቲያን የእግዚአብሔርን ፍቅር ለሌሎች ለማሳየት ምን እያሰበች እንደሆነ ነው። ግቧን ተግባራዊ ለማድረግ ደንቦችን ስትነድፍ ይህንን የፍቅር ጉዳይ ታካትት ይሆን ወይ እላለሁ። እኔ ትልቁ መሻቴ በዚህ ጉዳይ ላይ በቤተክርስቲያን ውስጥ ያለው ሁኔታ ምን እንደሚመስል ከሰዎች ጋር መነጋገር ነው። በዚህ ጉዳይ ላይ እንዲሰሩ የእግዚአብሔርን ፍቅር ለሌሎች እንዲያሳዩና በሌሎች ዘንድ አሜኒታን እንዲያተርፉ ነግራቸዋለሁ። እኔ ጀርመን ሳለው ሰዎችም በማመንና በእነሱም በመታመን ነፃ መሆን እንደሚቻል እናገር ነበር። ለምሳሌ ሽመልስን ሳምን እኮ ፍጹም ትሆናለህ ብዬ አይደለም። ነገር ግን አንተ ማመኔ ምንም ይሁን ምን መልካም ነው። ሰዎችም ማመን ነፃ ያደርገናል። ካላመናቸውና የእግዚአብሔርን ፍቅር ካላሳየናቸው ጥሩ አይሆንም። ሰውን ካላመንን ወደ መቆጣጠር እንገባለን። ግን ነገሮችን መቆጣጠር ያለበት እግዚአብሔር ነው። አብዛኛውን ጊዜ ራሳችን ለመብቶቻችን ስንታገል እግዚአብሔር ያየናል። ብዙውን ጊዜ ቤተክርስቲያናትን የሚያውከውም ይህ ነው። ጀርመን እያለው ይህንን የእግዚአብሔርን ፍቅር እውን ለማድረግ ምን መስራት እንደሚገባኝ ራሴንና ሌሎችንም ሰዎች እጠይቅ ነበር። እንደ ቤተክርስቲያን መሪም ሆነ እንደ አንድ ምዕመን ወይም አማኝ ዛሬ የእግዚአብሔርን ፍቅር ለሌሎች ለማሳየት ምን ማድረግ አለብኝ? ደሞስ በሌሎች ላይ እምነት የሌለኝ ለምንድን ነው የሚለው ጭንቀቴ ነው። ይህንን ዕለት ዕለት መገምገም ይገባናል። Develop this, but every person alone. What is on this day my job to show the God's love, and which people I don't trust, and what's the reason for this? To evaluate this a little bit. Wonderful. Miss Silvia Trosto was our special guest for today. ድንቅ ነው። ሚስስ ሲልቪያ ትሮስቶ የዛሬዋ እንግዳችን በመሆን ጊዜ ሰጥተው በስቱዲዮአችን በመገኘት የካበተ ህይወት ልምዶን ስላካፈሉን በጣም አመሰግናለሁ። Thank you very much to have you at our studio. እኔም አመሰግናለሁ።